Sinceramente. በጣም ይቅርታ ወገኖች፣ ተመልሰን መጥተናል። አሁን ድምፁ የተስተካከለ እንደሆነ በጣም እናምናለን። የእኔ ድምፅ ይሰማል አይደል? አሁን ወገኖች፣ እስኪ ንገሩን፣ የገባችሁ ያላችሁ ወገኖች፣ ለሌሎችም ሼር አድርጓቸውና ሰው ቶሎ እንዲገባ ማለት ነው። የቅድሙ ህዝብ መምጣት አለበት። ኦልሞስት ወደ 350 ሰው ነገር ነበረ። ገና እየገባም እያለ ነው ድምፁ ትንሽ የረበሸው። እሺ እሺ፣ አሁን ይሰማል? መሰማቱን ብቻ ነገሩኝ ቶሎ ወገኖች። አዎ እሺ፣ ቴንክ ዩ፣ ተባረኩ። አሁን በእርግጠኝነት ለእኔ በጣም ጥርት ብሎ ይሰማኛል። የወንጌል አይደሉም። አሁን መቀጠል ትችላለህ ወንጌላዊ። እኛ ቶሎ ቶሎ ሼር እናድርገው። ተባረኩ ወገኖች። ስለተፈጠረው ችግር ይቅርታ እንጠይቃለን ሁላችንም። እንግዲህ የሰው ስራ ስለሆነ ለማንኛውም ባለፈው ከጀመርነው ከአንደኛ ቆሮንቶስ ምዕራፍ 9 የሚቀጥለውን ሀሳብ ነው እየተናገርክ ያለሁት። የመጀመሪያው የመብት ጥያቄ ያነሳው የሐዋርያነት ስልጣን እንደሆነ፣ ሁለተኛው ደግሞ ያነሳው ጥያቄ የመብት የመብላትና የመጠጣት እንደሆነ፣ ሰው የመኖር መብት እንዳለው ይህንን መብቱን ማንም ሊያገውም ሆነ ሊሰጠው እንደማይችል ሁሉ የመብላትና የመጠጣት መብት አለን ይላል። ይሄ ጥያቄ ለሰው አስፈላጊ የሆኑ መሰረታዊ ነገሮች እጦት ነው። ይህንን ከማጣት ተነስቶ ነው ይህንን ጥያቄ ያቀረበው። የቅንጦት ጥያቄ ሳይሆን የመሰረታዊ ነገሮች እጦት ነው። ስለዚህ ሰው ለመኖር መብላት አለበት። ሰው በፀሐይና በአየር አይኖርም፣ በፀሐይ ብርሃን አይኖርም፣ በአየር ብቻ አይኖርም። ሰው የሚኖረው እንጀራ በመብላት ነው የሚል ጥያቄን ያነሳው። ለምን ይህንን አነሳ ስንል ይርበውና ይጠማው እንደነበረ ነው የሚናገረው። አንዳንዶች እንደሚናገሩት አማኝም አገልጋይም አያራብም እንደሚሉት ሳይሆን እንደዚህ አይነት ገዳዳና ሸፋፋ ትምህርት እንደሚያስተምሩት ሳይሆን መራቡንና መጠማቱን ይናገራል። ስለዚህ ይርበኛል፣ ይጠማኛል። ዓለም ሁሉ በእኛ ላይ አድሞ ነው ወይ የሚርበን? ዓለም ሁሉ በእኛ ላይ ጀርባውን ሰጥቶ ነው ወይ የምንታረዘው? እግዚአብሔርን እያገለገልን ከእርሱ ጋር ቆመን አንደኛ ቆሮንቶስ ምዕራፍ 4 ቁጥር 8 እንዲያውም ስለ ረሃቡ ሲናገር እስካሁኑ ሰዓት ድረስ ይላል። ከየት እንደጀመረ ማወቅ ባንችልም ግን እስከደረሰበት አሁን ይህንን እስከሚጽፍበት ሰዓት ድረስ እንራባለን፣ እንጠማለን፣ እንራቆታለን፣ መለወጫ ልብስ አጥተን መጠለያ አልባ ሆነን ብሎ ይናገራል። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 8 ልታዩ ትችላላችሁ። ምናልባት አንዳንዶች በቁም ሳጥናቸው ያለው ልብስ ወረፋ ይዞ ይጠብቃል መቼ እንደሚለብሱት። አንድ ሰባኪ ወንድማችን ሲናገር ሰምቻለሁ። ቁም ሳጥን ውስጥ ያሉ ልብሶች መቼ ነው የምትለብሰን ብለው ወረፋ ይዘው ይጠብቃሉ አለ። ሰኞ ነው፣ ማክሰኞ ነው፣ ሮብ ነው። ይሄ ባዶ ቂጡን በሚሄድ ህዝብ ላይ ትልቅ ስድብ እና ትልቅ ስላቅ ነው። እውነት ለመናገር ካለ ለሌሎች እንድናከፍል እንጂ ያሉን ልብሶች ለመጠር አልተጠራንም። ይሄ ነው ተራሉ ባልታይም እንዳይመስል እሱ መተው ይገባል። ስለዚህ ጳውሎስ ሲናገር ሰው ካልባሰበት በቀር እንዲህ አይናገርም፣ ርቦኛል፣ ታርዣለሁ፣ ይጠማኛል ብሎ ራሱ በመሰረተው ማህበር፣ ራሱ በእግሩ ባቆመው ማህበር ውስጥ ይህንን ነገር ይናገራል። ከዚህ በፊት ፓስተር ዳንኤል መኮንን ከዚህ ሀገር ከመውጣቱ በፊት እንደምሳሌ ላንሳው ብዬ ነው በአንድ ኮንፈረንስ ላይ ተጋብዞ ተጋባዥ ሆኖ ጌታን እንዳገኘ አካባቢ ይመስለኛል የተናገረው ቃል። ከዛ ኮንፈረንሱ ወደ ማለቂያው አካባቢ አንድ ሰው ተነስቶ የሆነ ነገር ይናገራል አለ እና ጎን የነበሩትን ሰዎች ጠየቅኩ። ይሄ ሰውዬ ምን እያደረገ ነው ብዬ ስጠይቃቸው ትንቢት ነው የሚናገረው አሉኝ አለ። ታዲያ ለምንድን ነው እንደዚህ በጣም ረጅም የሆነ ካፖርት የለበሰው ለምንድን ነው ብዬ ጠየቅኩ ይላል። እና አጠገቡ የነበሩ ሰዎች ምላሽ ሰጡት። ሱሪው ቀዳዳ ስለሆነ የተቀደደ ሱሪው እንዳይታይ ነው እዚህ ረጅም ካፖርት የሚለብሰው አሉ። ስለዚህ አገልጋዮች መራብ የጀመሩት አሁን አይደለም ለማለት ነው። ይሄ በስልሳዎች ውስጥ ስለተከናወነ ድርጊት ነው ማወራላችሁ። ስለዚህ የራባችሁ አብሉን አይደለም የጳውሎስ ጥያቄ፣ እየተጠማችሁ አጠጡን አይደለም።
እኛ እንልበስ እኛ እንጠጣ እናንተ ይቅርባችሁ አይደለም አሰብ ከምታደርጉት ነገር ለኛም አካፍሉን ነው የሚለው። ሁለተኛው ያነሳው ከመብልና መጠጡ ቀጥሎ አማኝ ሚስቶቻችንን ይዘን ለመዞር መብት የለንም ወይ? ከጠራችሁን ከሚስቶቻችን ጥሩን እያሉ ወይም ከነሚስቶቻቸው ለመጠራት ፈቃድ የተሰጣቸው ሰዎች አሉ። በአውሮፓ ቢሆን በአሜሪካ ቢሆን በካናዳ እንደዚህ አይነት መብት ያላቸው ሰዎች አሉ። ሲጠሩ ከነሚስቶቻቸው ነው የሚጠሩት። ለነገሩ የምንኖረው በደሃ ሀገር ውስጥ ስለሆነ ቪዛ ማግኘት ችግርም ራሱ ነው የቻለ ትልቅ ዕዳ ነው። እንኳን ሚስትና ልጅ ይዞ ለመሄድ ራስን አገልጋይን ሆኖ ለመሄድም ራሱ ትልቅ የሆነ የቤት ስራ እንደሆነ ይታወቃል። ግን መብት ያላቸው ሰዎች አሉ። በአንድም በሌላም መንገድ ሚስቶቻችን አገር ቢያዩ መዝናናትም ከተገኘ ቢዝናኑ ምን ይላቸዋል? ምንም አይላቸው። የማንም ሚስት እንደሚዝናናው ማለት ነው። የማን ሚስት ሀገር እንደሚያዩ የማንም ሚስት ሰልፊ ተነስቶ እንደሚለቀው ማለት ነው። እኛ ሚስቶች ቢያደርጉ ነውር አይደለም። ጳውሎስ አላገባም፣ ግን ለራሱ ብቻ አይደለም የሚናገረው። ይሄ መብት ስለሚገባቸውም ሰዎች ነው ስለሚያስፈልጋቸውም ሰዎች ነው የሚል ከራሱ አልፎ ማለት ነው። ያው እንግዲህ መዝናናቱ ይገኛል አይገኝም ራሱን የቻለ ነው። መቼም እንደምታውቁት መቼ ይቅርታ ታደርጉልኛላችሁ፣ ጂኦግራፊ የማይለውጠው ህዝብ ቢኖር አበሻ ነው። ያው እዚሁም በነበረ ነው ፈረንጅ ሀገር የምታዩት። እዚህ የነበረውንም ተንኮልና ሸሩን ሁሉ ይዞ ነው እዛም የሚገኘው ማለት ምንም የሚለወጥ ስለአይደለ ማለት ነው። እኛን ፈረንጅ ሀገር ስለጠሩን ትልቅ ሁኔታ እንደዋሉ ነው የሚቆጥሩት። ምክንያቱም ያ በወረፋም አለበት ጥሩኝም አለ። አንዳንድ ጊዜ ከቤተ እምነት ሜንታሊቲ ያልወጣ ማህበረሰብ ውስጥ ነው ያለ ነው። አንዳንዴ ከዘርም ያልወጣ ማለት ነው፣ ከዚህ ያላለፈ ማንነት ውስጥ ስላለን ማለት ነው። እንደ ትልቅ ሁኔታ የቆጠሩት ግን እኛ እነሱ የበሉትን ነው የምንበላው። ሌላ የተለየ ነገር የለም። እነሱ የተኙበት ቦታ ነው የምንተኘው። ምንም እኔ ብዙ ያየሁት አዲስ ነገር ስለሌለ ሚስቴ አልቀረባትም ለማለት ነው። ምንም የቀረባት ነገር የለም። ምክንያቱም ምንም የሚታይ ምንም የሚገኝ ነገር ስለሌለ ለማለት ነው። ለእያንዳንዱ ምእመኛ በግል የምንሰራው ስራ አለ። ካውንስል እናደርጋለን አንዳንዶችን፣ ከአንዳንዶች ጋር እንጸልያለን፣ በግል ጉዳያቸው ላይ እንመካከራለን። ከግል ወጥቶ ለማህበሩ፣ ላሉበት አጥቢያ፣ ላሉበት ቤተክርስቲያን ደህንነት የምንሰራው ስራ አለ። ይሄ ግን አይቆጠርም። ይሄ ከቁጥር የሚገባ አይደለም። እንዲያውም በአውሮፓ ያለ አንድ ሰው ሲነግረኝ ሁሉም ቤተክርስቲያን ተስማምቷል አለ። በአንድነት ተስማ ከኢትዮጵያ ለሚመጣ አገልጋይ ከ10,000 ብር በላይ ማንኛውም አጥቢያ እንዳይሰጥ ተነጋግሯል። ስለዚህ በየቦታው የምታዩት ያ ነው። በየቦታው የምናየው እኔን የሚያጋጠመኝም ያ ነው። ለነገሩ 10,000 ብር አይደለም፣ 10,000,000 ብትሰጡኝ የኔን የድህነት ጭቅቀት አያስወግድልኝ፣ እኔ ከድህነት አያወጣኝም እውነት ለመናገር። ስለዚህ ጳውሎስ ይህን ቢናገር እውነት አለው ነው። እዛ እንሰብካለን፣ ስብከታችን ወዲያ ነው። ጠዋት ተመርቶ ከሰዓት መርካቶ እንደሚሉት ከአፋችን እየነጠቁ ወዲያ ነው የሚሸጡት። ያ ደግሞ ላወጡት ወጪ ማካካሻ ነው። የምግባችንን ያስባሉ፣ የአውሮፕላን ቲኬት ያስባሉ። ምናልባት የሆነ ቦታ ወስደው ከሆነ እሱን ሁሉ የሚመለከት ነው። በዛ ወጪያቸውን ያጣጣሉ ማለት ነው። ምእመኑ እንኳን ከልቡ ያለውን ሀሳብ እንዳያካፍል፣ ምእመኑ እንኳን እንዳያጋራ ማስታወቂያ ይናገራሉ። የሚናገሩት ማስታወቂያ ምንድነው? የፍቅር ስጦታ መስጠት የምትፈልጉ እኛ ስለምንሰበስብ አንድ ጊዜ አጠራቅመን እንሰጣለን፣ ስለዚህ ትሰጣላችሁ ይላሉ። ሰው እንኳን በፈቃዱ በግሉ እንዳያደርግ ማለት ነው። ሲሰበሰብ እናያለን፣ ምክንያቱም መባው ፊት ለፊት ነው የሚጣለው። እንግዲህ ያው የምናየው ግን የማንደርስበት እነሱ የፈቀዱትን ከዛ ላይ ቆርጠው የሚሰጡን ማለት ነው። ይሄው ነው እንግዲህ ምእመኑም ሊያውቀው የሚገባ ነገር በመሆናችን ብዙ ትርፍ እንደሌለ እንድታውቁት ነው። እሱ ብሶቱን ስለተናገረ የአገልጋይን ብሶት መናገር ግድ ስለሆነ ነው። የምናልፍበት መንገድ እውነት ነው። ጳውሎስ የተናገረው ነገር እንዲህ ተራና ቀላል ነገር አይምሰላችሁ ለማለት ነው። ሶስተኛ ያነሳው ስራን ለመተው መብት የሌለን እኔና በርናባስ ብቻ ነን ወይ? እየሰሩ ለማገልገል የተፈረደብን እኛ ብቻ ነን ወይ? በገዛ ገንዘባችን እንድናገለግላችሁ ትፈልጋላችሁ? መስራት የማይጠበቅባቸው ሰዎች አሉ፣ ሳይሰሩ የሚያገለግሉ ሰዎች አሉ። በእነሱ ላይ ጥያቄ አልተነሳም። ጥያቄ የተነሳው በእሱ ላይ ነው። ስለዚህ እየሰራሁ የማገልገል ግዴታ አለብኝ ወይ? በሐዋርያት ሥራ ምዕራፍ 18 ከቁጥር 1-4 እንደምታውቁት
በአንድ ስፍራ ከነበሩ ወገኖች ጋር ስራቸው ድንኳን መስፋት ስለነበረ አብሮ ይሰራ ነበር ይላል። ያው የቆዳ ስራ ነው መጽሐፍ ቅዱሳችን እንደሚነግረን አብሯቸው ይሰራ ነበር ይላል። ይሄንን የመስራት እድል ያገኘ አይሁዳውያን ሀብታሞች ቢሆኑ ድሆች ቢሆኑ ለልጆቻቸው የእጅ ሙያ ያስተምራሉ። ሐዋርያው በልጅነቱ ይህን ሳይማር ስላልቀረ ነው። ዶክተር ቢንያሚን በህይወት በነበረ ጊዜ እንደሚናገረው ይብላኝ ለሀገራዊ አገልጋይ ይላል። የእኛ ሀገር አገልጋይ የአንድ ሙያ ባለቤት እንኳን አይደለም። ቢቸግረን እንኳን ኑሯችንን ለማሸነፍ የምንደገፍበት ወይም አለኝ የምንለው ነገር የለንም። ሐዋርያው ጳውሎስ ግን ይሄ ስለነበረው ያገለግል ነበር። እንዲያውም በገዛ እጁ እየሰራ ቀን ብቻ አይደለም ሌሊትና ቀን በድካምና በጥረት እሰራ ነበር ይላል። አንደኛ ቆሮንቶስ 4:12፣ አንደኛ ተሰሎንቄ 2:9፣ ሁለተኛ ተሰሎንቄ ምዕራፍ 3:8 ማየት ትችላላችሁ። እንዲያውም ሲናገር ምን ይላል? እነዚህ እጆቼ በሚያስፈልገኝ ለእኔ ብቻ አይደለም፣ በሚያስፈልገንም ነገር ከእኔ ጋር ላሉት ሁሉ በቂ ነበሩ ይላል። እጆቼ ውለው ይግቡ፣ በእነዚህ እጆቼ እየሰራሁ ደክማለሁ፣ እየደከምኩ እየሰራሁ አገለግላለሁ በእነዚህ እጆቼ ብሎ ይናገራል። እናንተም ይህንን ታውቃላችሁ ነው የሚለው። እየሰራሁ እንደማገለግል እንደምደክም ታውቃላችሁ። ሐዋርያ ሥራ ምዕራፍ 20 ላይ ከቁጥር 33 ከ34 ስትመለከቱ ከማንም ብር፣ ወርቅ ወይም ልብስ አልተመኘሁም ይላል። ከማንም ብር አልጠየቅኩም፣ ከማንም ልብስ አልጠየቅኩም አልተመኘሁም፣ ከማንም ወርቅ አልተመኘሁም። የሌላውን ሰው ሀብት በጉጉት አልተመለከትኩም፣ አልቀናሁም። በስልጣኑና በአገልግሎት ስጦታው ልጠቀም ቢል ከሱ በላይ ሊጠቀም የሚችል ማን እንደሱ? ልጠቀምበት ቢል በተሰጠው ሐዋርያዊ ስልጣን ሐዋርያነትንና ጸጋን ተቀበልን ባለበት አንደበቱ ማለት ነው ይችል ነበር፣ ግን አላደረገውም። የሚሟገተውም ለራሱን ብቻ አይደለም፣ የሚሟገተው ለሌሎች ወንድሞቹና እህቶቹ። የሌሎች ጉዳይ ግድ ካላለን፣ የሌሎች ችግር ካልቸገረን ታመናል ማለት ነው። የሌሎች ህመም ካልተሰማን፣ የእኛ ድሎት ብቻ የእኛ ምቾት ብቻ ከሆነ የሚሰማን ችግር ውስጥ አለን ማለት ነው። ስለዚህ ጳውሎስ ይህንን የሚያደርገው የማንም ሸክም ላለመሆን ብሎ ነው የሚናገረው። የማንም ሸክም ላለመሆን ጉድለት ነበረበት እኮ። ይህን ስል ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁ ይላል። ኃይልን በሚሰጠኝ በክርስቶስ ሁሉን ይችላል። መራብን አውቃለሁ፣ መጥገብንም አውቃለሁ፣ ከፍታን አውቃለሁ፣ ዝቅታን አውቃለሁ። ኃይልን በሚሰጠኝ በክርስቶስ ሁሉ የተቻለው ኃይል ሰጭ በሆነ በክርስቶስ ነው። እኔ ኢትዮጵያ ውስጥ አንዳንድ ሰዎች ሲያማክሩኝ ስለ አገልግሎት እግዚአብሔር አይጥራችሁ ነው። በፍጹም እግዚአብሔር ለአገልግሎት አይጥራችሁ፣ በቃ አይጥራችሁ። ከጠራችሁ ግን ኃላፊነቱ ብዙ ነው። ከጠራችሁ ግን ችግሩ ብዙ ነው የምታልፉበት። እንዲያውም ቴዎሎጂ ብቻ ትማሩ፣ ከቻላችሁ ቴክኖሎጂን ተማሩ። ምክንያቱም አመቀየርም ቢሆን ማጥበጥም ቢሆን አንድ ቀን መተዳደሪያ ሊሆናችሁ ስለሚችል ብዬ ነበር። ስለዚህ የማንም የቤት ስራ ላለመሆን ይህንን ነገር ይናገራል። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 14 ጀምሮ እንደዚህ ይላል፣ ወደ እናንተ ስመጣ ሶስተኛ ጊዜ ነው አልከበድኩባችሁም፣ እናንተን እንጂ ያላችሁን ፈላጊ አይደለም። የምፈልገው እናንተን ነው፣ ያላችሁን አይደለም የሚፈልገው። ዛሬ ሰው የሚፈልገው ያለውን ነው፣ በሰው እጅ ላይ ያለውን ነው፣ ከዛ የሚገኘውን ጥቅም እንጂ ራሱን እነሱን አይደለም። ያላችሁን አልፈልግም። እኔ ስለ ነፍሳችሁ ገንዘቤን እከፍላለሁ። ከእናንተ ገንዘብ መቀበል ብቻ አይደለም፣ የእኔንም ገንዘብ ቢሆን አወጣዋለሁ፣ እራሴን እንኳን እከፍላለሁ ነው የሚላቸው። ነፍሴን እንኳን ቢሆን የገንዘብ ጉዳይ አይደለም፣ ነፍሴንም ቢሆን እከፍላለሁ። ስለዚህ አብዝቼ ስወዳችሁ ፍቅራችሁን ለምን ነፈጋችሁ? ለምን አሳነሳችሁት ፍቅራችሁን ብሎ ይናገራል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 7 ላይ ወንጌልን ብቻ ሳይሆን ነፍሳችንንም ልናጋራችሁ ፈልገናል ይላል። ይህንኑ ሀሳብ ሲጠቅስ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 7
በነገርም ሁሉ እንዳልከብድባችሁ ተጠነቀቅ ማለሁ ይላል። ተጠንቅቄያለሁ፣ ገና ወደፊትም እጠነቀቃለሁ። ስለዚህ ከነሱ ጋር ሲኖር ከነሱ መካከል ሲያገለግል እየተሸማቀቀ ማለት ነው፣ እያፈረ ማለት ነው። ሌሎች አንገውን ቀና አድርገው በሚሄዱበት ባልደከሙበት፣ ያልዘሩትን በሚሰበሰቡበት በሚያጭዱበት ቦታ ግን እሱ እየተሸማቀቅኩ እኖራለሁ ይላል። ወንጌል ራሱን የቻለ ስራ ነው፣ ትልቅ ስራ ነው። ወንጌል ስራ አይደለም የሚል ሰው ከትክክለኛው አስተምሮ የተሳሳተ ሰው። ወንጌል ትልቅ ስራ ነው። ትልቅ ስራነቱን የሚያመለክተው ምንድን ነው? ህይወትንና አለመጥፋትን ወደ ብርሃን የወጣበት ትልቅ ስራ ስለሆነ በወንጌል እግዚአብሔር ህይወትንና አለመጥፋትን ወደ ብርሃን አምጥቷል ብሎ የተናገረው ከዚህ ተነስቶ ነው። በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 10 ላይ ልታዩ ትችላላችሁ። ሐዋርያትም የተናገሩት እኛ ለጸሎትና ለቃሉን ተቀልን ያሉበት ምክንያት በሌላ ስራ ላለመጠመድ። ወንጌል ራሱን የቻለ ትልቅ ስራ ነው። የሚገርመው ነገር በዚህ መብት እኮ ተጠቃሚ ሰዎች አሉ። አሁን ሐዋርያ ጳውሎስን የቆረቆረው ነገር ቢሆን ለሱ አያደርጉም እንጂ ለሌሎች ያደርጋሉ። እሱን ይነፍጋሉ እንጂ ለሌሎች ራሳቸውን ይለቃሉ። ለግማሹ ይሰጣሉ፣ ግማሹን ያጉላላሉ። የታወቀ ነው። ቅድም እንዳልኩት በቤተ እምነት ደረጃ ወርዶታች ማለት ነው። ከእርሱ ቤተ እምነት ካልመጣ ወይም ደግሞ እሱ ከሚመዘዝበት የዘር ሐረግ ካልተመዘዝክ ሙድ ይዙብሃል። በሚሰጡም ስጦታ በሚያደርጉልህም ነገር ማለት ነው። ክርስትና ሰውን ከዚህ ያላወጣው ከሆነ በጣም ከሳሪዎች ሆነናል ማለት ነው። ከዚህ ያልወጣ ከሆነ ስማቸው ያነሳቸው ሰዎች አሉ። ይሄ መብት ተጠቃሚ የሆኑ ሰዎች አሉ። አንደኛ ሌሎች ሐዋርያት ብሎ የጠቀሳቸው ሰዎች አሉ። ሁለተኛ የጌታ ወንድሞች ተብሎ የተጠቀሱ ሰዎች አሉ። ሶስተኛ ራሱ ጴጥሮስን ጠቅሶት ኬፋን አንስቷል። ብልጫቸው በምን እንደሆነ አልታወቀም። በምንድን ነው የሚበልጡት? መሆን የሚገባው ነገር ቢኖር ማንነታቸው አይደለም መጠየቅ ያለበት፣ ስራ ነው መጠየቅ ያለበት። ቅድም ሲጀምር እንዳልኩት ማን ሰራ ሳይሆን ምን ሰራ ነው፣ የተሰራው ስራ ምንድን ነው። ከዚህ ተነስቶ ነው ልናደርግ የሚገባውን የምናደርገው ለማለት ያህል ነው። ይህንን ቤተክርስቲያን ስንጀምር እንዳለው የመሰረተው እርሱ ነው። አንድ አመት ከስድስት ወር አስተምሯል። እነኚህ ከጊዜ በኋላ የመጡት ባለፈው እንዳልነው ሱፐር አፖስትልስ ያላቸው ወይም አውራ ሐዋርያት የተባሉ ያንን በወረራ ያገኙት ስልጣን ማለት ነው። የአንዳንዱ ሰው ሹመት፣ አንዳንዱ ሰው ተቀብቻለሁ የሚለው ቅባት ልክ እንደ ጣሊያን ሹመት ነው። ጣሊያን ሀበሻ ሲያስቸግረው ሹመት ይሰጥ፣ ሰውን ይሰበስብና ከዚህ ወዲህ ያለው ግራዝማች ነው፣ ከዚህ ወዲህ ያለው ቀዘን ቀኝ አዝማች ነህ ብሎ መስሎ። ስለዚህ ዛሬ እዚህ ሀገር የምናየው እኮ ይሄ ሁሉ መሯሯጥ፣ ይሄ ሁሉ ርኩቻ፣ ይሄ ሁሉ ጥልፍልፍ በፊት ያልነበሩ ሰዎች ናቸው። የሚያውቋቸው ሰዎች የሚሰጧቸው ማለት ነው፣ ያው የሚቀቧቸው ማለት ነው። ስለዚህ ለፍተሃል ደክመሃል ብሎ ውለታ የሚመልስ የለም። የእግዚአብሔር ሕዝብ እየታወቀ ነው። መጽሐፍ ቅዱሳችን ይህን አስቀምጦታል። በደንብ አስምሮ ስላወቀ አገልጋይ ለሆኑ ወገኖች ይመልክታል። ሁላችሁ ስሙ፣ የእግዚአብሔር ሕዝብ የታወቀ ነው። ለፍተሃል ደክመሃል ብሎ የሚቆጥረው ውለታ የለም። ውለታውን የሚቆጥር ትልቅ አምላክ እንዳለ በሰማይ እያወቃችሁ በሰማይ እያወቅን አገልግሎታችንን እንሰጣለን እንጂ ጌዲዮንን ማየት ይቻላል እኮ ያንን ትልቅ ተሐድሶ ለእግዚአብሔር ሕዝብ ያመጣን ሰው ከሱ ህልፈት በኋላ ሰባ ልጆቹን በአንድ ድንጋይ እኮ ያረደ ህዝብ ነው። ያ ህዝብ የዮዳሄ ልጅ የገደለ እኮ ህዝብ እግዚአብሔር። ለመኮነንና ለመውቀስ ሳይሆን እውነታ ይሄ ነው፣ ሪያሊቲው ይሄ ነው፣ እንድታውቁት ነው። እነኚህ የጠራቸው ሰዎች ራሳቸውን የለወጡ የጽድቅ አገልጋዮች ለመምሰል የተለወጡ ነው። እነዚህ ነው ጳውሎስ በቆሮንቶስ መልእክቱ ላይ ሲናገር እነሱ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸው። ሰይጣን ራሱን የብርሃን መልአክ አድርጎ ይለውጣል። አገልጋዮቹ የጽድቅ አገልጋይ ተመስለው ቢቀርቡ አይገደኝም ይላል። መሆን አይቻልም። ልበብላችሁ ስሙ፣ የጽድቅ አገልጋይ መሆን አይቻልም። መምሰል ይቻላል፣ ማስመሰል ይቻላል።
ቀደም እንዳልኩት በንግግር ዘይቤ በአንዳንድ ነገር አንዳንድ ሰዎች ስማርት ይሆናሉ ማለት በቃ ከሌላው የተሻሉ። እኔ አንዳንዴ ግራ ይገባኝ፣ ምን ተናግረው ነው ምን አስተምረው ነው አሁን እነዚህ ሰዎች ላይ ቆልለን የምናስቀምጣቸው? እስቲ ምንድን ነው የሰሩት ስራ ስትሉ፣ የለም ግን ቲፎዞ አለ፣ ደጋፊ አለ፣ የሚያፋጭ አለ፣ የሚያበረታታ አለ። ከዚህ ተነስቶ ነው እነዚህ የጳውሎስን ሐዋርያነት የተቀናቀኑ ሰርጎ ገቦች ነበሩ በቆሮንቶስ ቤተክርስቲያን። እውቅና ያገኙት ምን አድርገው ነው? ሌላ ወንጌል ሰብከው ነው። እውነተኛውን ወንጌል ሳይሆን ወንጀል ሰብከው ነው ተቀባይነት ያገኙት። ሌላ ኢየሱስ ሰብከው ነው። ሰዎች ኢየሱስ ጌታ ነው ሲሉ ቶሎ ብለን አሜን የምንለው ስለ የትኛው ኢየሱስ እንደሚያወሩ እኔ ማረጋገጥ ስለሚያስፈልገኝ ነው ዝም ምለው። ስለ የትኛው ኢየሱስ ነው የሚያወራ? ይህ ሰውዬ ያወራልኝ ያለው ስለ የትኛው ኢየሱስ ነው የሚያወራልኝ? ስለ የትኛው መንፈስ ነው? ስለ ክቡሩ እና ስለ ቅዱሱ መንፈስ ነው የሚያወራልኝ ወይስ ስለ ሌላ መንፈስ ነው የሚል ነው። ስለዚህ ጳውሎስ እኔ ሐዋርያ አይደለሁም ወይ ብሎ የጠየቀው ከዚህ ተነስቶ ነው። ሐዋርያ አይደለሁም፣ ጌታችን ኢየሱስ ክርስቶስን አላየሁትም ወይ ያሰኘው ይሄ ነው። እነሱ በምድር ነው ያዩት፣ እኔ በአባቱ ቀኝ በግርማው ከፍ ባለ ስፍራ ተቀምጦ ነው ያየሁት፣ ስለዚህ እበልጣቸዋለሁ ብሏል። እንዲያውም በሌላ ስፍራ እንደኔ የደከመ ሰው የለም። በሮሜ መልእክት ላይ ሲናገር ከኢየሩሳሌም ጀምሮ ልዋሪቆን እስከሚባል ድረስ አሁን ዩጎዝላቪያ፣ አርሜኒያ እስከሚባሉ ሀገሮች ድረስ ወንጌልን ሰብኬያለሁ ይላል። ማንም እንደኔ የሮጠ የለም፣ ማንም እንደኔ ያገለገለ የለም። ግን ጸጋ ተሰጥቶኝ ነው፣ የተሰጠኝን ጸጋ ከንቱ አላረኩትም። ከሁላቸው ይልቅ ደክም እበልጣቸዋለሁ ይላል። ካስፈለገ ነው የሚለው አግኝታችሁኛ። አንዳንድ ጊዜ እኮ እንገደዳለን፣ እንደሱ እንድንል እንገፋለን። እበልጣቸዋለሁ፣ ከማንም እበልጣለሁ፣ ከማንም አላንስም ብሎ የመናገር ግዴታ ያመጣል። ጥቂት ሀሳብ ተናግሬ ያቆማለሁ። ይሄ መብት ብሎ ያነሳው ነገር ድጋፍ አለው ወይ የሚል ነው። የመብቱ ድጋፍ አንደኛ በሰው አስተሳሰብ ነው፣ አንደኛ በሰው አመለካከት ነው። ፍሮም ሂውማን ፖይንት ኦፍ ቪው እንደሚባል ማለት በሰዎች አመለካከት። በገዛ ገንዘቡ ውትድርና የሚያገለግል ሰው አለ እንዴ? እሱም የጠየቀው ሰው በገዛ ገንዘብ ወታደርነት ያገለግላል? ሀገሬን ስለምወድ ስለምፈልግ በበጎ ፈቃድ አትክፈልም ይራበኝ ይጥማኝ ብሎ ወደ ውታደርነት እቃውን ሸክፎ የሚሄድ ማንም አያደርገውም። ስለዚህ ልክ እንደ ወታደር ክፉ እንዋጋለን ይላል፣ ከክፉ ኃይላት ጋር እንተናነቃለን ይላል። ሁለተኛ የተከለውን ስለሚበላ ተካይ ነው የሚያወራው። እኔ ተከልኩ አይደለም ያለው። ማንም ተክሎ ከተከለ ወይን የማይበላ ሰው አለ ወይ ብሎ ይናገራል። ቤተክርስቲያን ብዙ የተከላቸው ቤተክርስቲያኖች እንዳሉ የታወቀ ነው። ይህም ብቻ አይደለም፣ ወተት ስለሚጠጣ እረኛ ነው ያነሳው። መንጋ እየጠበቀ ከመንጋው ወተት የማይጠጣ እረኛ አለው። የእግዚአብሔርን ማህበር እየጠበቀ ነው ያለው። ወገኖቼ እግዚአብሔር ሰዎችን ለአገልግሎት ሲጠራ ለጥበቃ ነው ይጠራ። መንጋ ለመጠበቅ ኃላፊነት የተሰጠን ከዚህ ተነስቶ ነው። ከማንም ጋር ደም አልተቀባንም፣ ግን መንጋን የመጠበቅ ኃላፊነት ወድቆብናል። እንጠብቃለን የሰው ነፍስ ራሳችንንም ከጥፋት ራሳችንንም ከኃጢአት ሌሎችንም ምዕመናን ደግሞ እየተከላከልን ነው የምንኖረው። ስለዚህ የተጠጣው ወተት ነው፣ የተበላው ፍሬ ነው፣ የሰው ነፍስ አይደለም። እንዲያውም ነፍስ ነው የሰጠነው ይላል። ነፍሳችንን እኮ ነው የሰጠነው፣ ህይወታችንን ነው እኮ የሰጠነው። ስለዚህ ጥያቄ ያቀረበው ስራ ስለተሰራ ነው። ደግሜ ላለው እውነተኛ ጥሪ ላላቸው ወንጌል ስራ አይደለም የሚል ማንም ነው። ሰርተው አይበሉም የሚሉ አንዳንድ ሰዎች አሉ። እውነት ነው፣ የምንችለውን እንሰራለን፣ አንሞክርም፣ እንሰራለን። የምንሰራው ሙሉ ጊዜያችንን የሚፈልግና የሚጠይቅ ስራ ስለሌለ ሰው ስለማይሰጥ ነው። አንዳንዶቻችን እየሞከርን ነው፣ ባለን አቅም እንሰራለን። ለምን አንሰራ? ምክንያቱም ዝም ብለን ተቀምጠን የሰዎቻችንን እዳውስ መክተል ስለሌለብን፣ ልጆቻችንን ማስራብ ስለሌለብን፣ ለቤት ክራይ የምንከፍለው ማጣት ስለሌለብን፣ ለልጆቻችን የምናስተምርበትን ክፍያ ማጣት ስለሌለብን ነው የምናደርገው። እንሰራለን። ወንጌል ስራ ነው። እናንተ ናችሁ ስራዎቻችን፣ እናንተ ናችሁ ውጤቶቻችን። ዝም ብላችሁ ቀልቡን አልወጣንም። አራሹ የሚያርሰው የሚያበራየውም የሚያበራየው
ከምርቱ ድርሻ እንዳለው ተስፋ በማድረግ ነው ይላል። በቃ ይሄው ነው ወገኖቼ። መቼም እግዚአብሔር ምሕረት ያደርግልን። ባለፈው ጊዜ በእነኚህ ወንድሞች አነሳሽነት በማነሳሳታቸው ብቻ እኛንም ለአገልግሎት ውስጣችንን ያለውን ነገር እንድንናገር ቀስቅሰውናል። ኤርሚያስም ቢሆን ጸባዖት፣ እንደገና ወንድሜ ደረጀም ቢሆን ቀሰቀሱን ካለንበት ሁኔታ ውስጥ ለመውጣት እንድንች። እንዲሁ አንዳንድ ሰዎች ደግሞ የሚያስቡ በጎ የሚመኙ ሰዎች በመነሳታቸው እንጂ አንዳንድ ጊዜ የሚታለፍበት መንገድ ከባድ ነው ለማለት ነው። እግዚአብሔር የተመሰገነ ይሁን። ምናልባት አንድ ክፍለ ጊዜ ሌላውን ነገር እናደርጋለን። ለዛሬ የሚበቃ ይመስለኛል። የመብቱ ድጋፍ አንደኛ በሰው አስተሳሰብ የሚል ነገር አስቻለሁ። ሰው ሲብስበት ነው የሚያወራው። ሰው ሲቸግረው ነው የሚያወራው። ሰው ከአቅሙ በላይ ሲሆን ነው የሚናገረው። ሌሎች ደግሞ እየተጠቀሙ ለምንድን ነው እኛ ማንጠቀመው የሚል ጥያቄ ነው ያነሳው። የሚመለከተን እኛ ሆነን እያለን የቤት ቀጋ የውጭ አልጋ እንደሚባለው ማለት ነው። እኛ ያለንላቸው አይደለም ወይ? አጠገባችን ወገኖቼ፣ መቼም እግዚአብሔር ጸጋ እያበዛልን ነው እንጂ እያገለገልን ያለ ነው። ብዙ ዓመት የደከምንበትን ቤተ እምነትም አያስታውስም። የት ወደቃቸውም አይልም። ብትፈልጉ ሀያ ልጆቹ ምን ይበላሉ ምን ይጠጣሉ ብሎ የሚያሰማንም የለም። ይሄ የወንጌል ዕዳ ነው። ጌታ ከረዳን በሚቀጥለው ሳምንት እሱን እንቀጥላለን። ደረጃ አጭር ጸሎት እንዲያደርግልን ልጋብዝና ኤርሚዬ በዚሁ እናበቃለን። በየቦታው ያላችሁ ሁሉ እግዚአብሔር ይባርካችሁ። ይሄ ክብሩ የሆነ ቃሉ ደግሞ እንዲያነቃቃችሁ፣ ውስጣችሁን እንዲነካ፣ ግንዛቤ እንዲሰጣችሁ ያለውን ነገር በቅጥ እንድታውቁት ማለት ነው። ምክንያቱም የኤልዛቤል ቤተ መንግስት ክፍት ነው። ሁልጊዜ ለሐሰተኛ ነቢያቶች ሁሉ ነገር ክፍት ነው። ለሐሰተኛ አገልጋዮች ሁሉ ነገር ክፍት ነው። የጽድቅ አገልጋዮች ናቸው የሚሰደዱ። በጣም በኤልያስን ታውሳላችሁ። በየዋሻው ሲንከራተቱ የነበሩ ምግብ ተርፏቸው የሚደፉ ብዙ ሐሰተኛ ነቢያት ቤተ መንግስት ቦልተው ማለት ነው። ስለ ኤልዛቤል ነው የማወራው። ምክንያቱም ብዙ ሰው እያንዳንዱ ንግግር ወደ ፖለቲካ እየቀየረው ስለሆነ በዚህ ጊዜ ጥንቃቄ ማድረግ ስለሚገባ ነው። ስለዚህ ቤተ መንግስት ሁልጊዜ ክፍት ነው። የሀብታሞች ደጅ ሁልጊዜ ክፍት ነው። ክፍት የሚሆነው ግን ለሌባና ለአጭበርባሪ ነው፣ ለወመኔና ለዱርዬ ነው። ጽድቅን ለሚያገለግሉ ሰዎች አለመሆኑን እንድታውቁ ትፈልጋለሁ። ለማንኛውም ጌታ ይባርካችሁ። እስከዚህ ሰዓት ድረስ እየጠበቀን በሄድንበት መንገድ ሁሉ እየመራ ልጆቻችን በከፍታም በዝቅታም ሁላችንን የሚያውቀው ምስክሮችን እኛ ሕያው ምስክሮችን ብዙ ሰዎች ሲናገሩ ሰምቻለሁ። ውጭ ሀገር ስንሄድ ይላሉ እንደደሉ እንዳትሆኑ ይላሉ። ምናልባት እንደ ደረጀም እንዳትሆኑ ብለው ሊሆን ይችላል። ምንም አሉ እውነት ነው ማለት ሌላ ሰው የሚጠራው ነገር ባይኖርም ግን ምንም አሉ አሁን ያለኝን ስብዕና አሁን ያለኝን ማንነት በምንም ገንዘብ ላገኘው አልችልም። ስለ ራሴ ለማውራት ፈልጌ አይደለም። ጽድቅን ማገልገል እንደማስጨበጭብ እንድታውቁት ደግሞ የጽድቅ አገልጋዮች ነን። ይህንን ደግሞ ማንም ሊክደው አይችልም። ትን በማገልገላችን በዚህ ጉዳይ ላይ ጥያቄ የሚያነሳ ያለ አይመስለኝም። ጌታ ይባርካችሁ። ጸልዩልን። እናንተም በያላችሁበት የእግዚአብሔር በረከት በሁላችሁ ላይ ይሁን። በነፍሳችሁ፣ በመንፈሳችሁ፣ በስጋችሁ ጤና እንድትሆኑ እንመኛለን። ደረጃ ያጭር ጸሎት እንዲያደርግልን እጋብዛለሁ። ከዛ ኤርሚዬ አንተ እንደሚሆን ታደርገዋል። እሺ። እግዚአብሔር የተባረከ ይሁን። ቸርነት ያደረገልን የረዳን እግዚአብሔር ስሙ የተባረከ ይሁን። አሜን። አሌሉያ አሜን። አሜን። ደሬ ተቋረጠ። ኤኒዌይ ተቋረጠበት። ደሬ ካለ ሊመለስ ይችላል። ይሄ መልእክት እንግዲህ ምናልባት ትርጓሜ የማያስፈልጋችሁ ነው ብዬ አስባለሁ። ማለት ግልጽ የሆነ መልእክት ነው። ደሬ ምናልባት የሚሰማህ ከሆነ ተመልሰ መምጣት ትችላለህ። ካልሆነ ግን በሌላ ጊዜም ላይ ማድረግ እንችላለን። ኦልሬዲ ወንጌላዊ ድልስ ስለጨረሰ ቅዱሳን፣ ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ። ጥቂት ነገር የምለው ነገር እኔ ያው መልእክቱ ግልጽና ግልጽ የሆነ ነገር ነው። ከዚህ በፊት እግዚአብሔር አምላክ ይባርካችሁ የገንዘብ ድጋፍ ለአገልጋዮች ያደረጋችሁ ወገኖች በአውሮፓ፣ በአሜሪካ፣ በመካከለኛው ምስራቅ እንደዚሁም በአውስትራሊያ፣ በየትኛውም የባህር ደሴቶች፣ ጃፓን ላይ ያላችሁ፣ ኮሪያ ላይ እንደዚሁም በየትኛውም በዓለማት ዙሪያ ያላችሁ ኤርትራውያን፣ ኢትዮጵያውያን ወንድሞቻችንና እህቶቻችን
እግዚአብሔር አምላክ ዘመናችሁን ይባርክ ተባረኩ። በዛ ባደረጋችሁት ነገር ባለፈው ግልጽ አርጎ ነግሮናል ወንጌላዊ ደሉ ጸጋዬ። የቤተር ላይፍ ሚኒስትሪ አሁን እሱ የጀመረው ከዚህ በፊት ከተመሰረተ ወደ 10 ዓመት የሆነው አንድ አገልግሎት አለ። የዛ አገልግሎት አላማ ነገ ወይ ጌታ ቢፈቅድ ለወደፊት ማለት ነው፣ ነገ በለዬ ስል ነገውኑ ማለት አይደለም፣ ግልጽ ያረግልናል። እና ባጭሩ በእውነት የሚያገለግሉ አገልጋዮች እየተገፉ ያሉበት ዘመን መሆኑን እስካሁኑ ሰዓት ድረስ የምናየው ነገር ነው። ባለፈው ላይ እንዳሉ ምናልባት ታስታውሱ ከሆነ እኔና ወንድማችን ዘማሪ ደሬና ፓስተር ጸባዎት በገባን ሰዓት ላይ አንድ የተናገርኩት ነገር አለ። እሱን ተናግሬ ምናልባት ይህንን አገልግሎት ለመደገፍ የምትፈልጉ ሰዎች ኮንታክት እንድታደርጉን የወንጌላዊ ደሉ ጸጋዬን ስልክ ሰጣችኋለሁ፣ ወይ እኔም ጋር ኮንታክት አደርጋላችሁ፣ ወይ ደሬ ጋም ወይ ፓስተር ጸባዎትም ጋር ብደውሉ እናገኛችሁና ከወንጌላዊ ደሉ ጸጋዬ ጋር አገናኝተናችሁ ማድረግ የምችሉትን ማድረግ የምችሉበትን እንድትቀጥሉ ይህንን ማበረታታት እፈልጋለሁ። ባለፈው ላይ ስንናገር የተናገርነው ብሉይ ኪዳን የሚሆን አዲስ ኪዳን ላይ በእግዚአብሔር ሕዝብ ታሪክ ውስጥ በጣም ብዙ ነገሮችን ስናይ እውነትና ለእውነት የቆሙ አገልጋዮች በዘመናት መካከል ተገፍተዋል፣ ተጎድተዋል፣ ተርበዋል፣ ተጠምተዋል፣ ሚስ አንደርስታንድ ተደርገዋል፣ በሰዎች ተደብድበዋል፣ ተገለዋል። ይሄ የምታውቁት ነው። ብሉይ ኪዳንን ያነበበ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ 23 ላይ እንደተናገረው ወደ እናንተ ጸሐፍቶችና ነቢያትን ጥበበኞችን ላኩ፣ ያልገደላችሁት ማንም የለም ነው ያለው። እግዚአብሔር አብ እስራኤልን ወደ ሐሳቡና ወደ ፍቃዱ እንዲመልሷት የላከላትን አገልጋዮች አላበለቻቸውም፣ አላጠጣችም፣ አላለበሰቻቸውም፣ አልተቀበለቻቸውም። እንደውም ይልቁንም ገደሏቸው፣ አሳደዷቸው። ይህን ያደረጉት በኋላም አሁን በአዲስ ኪዳን ቅድም ወንጌላዊ ደሉ እንደነገረን ቆሮንቶስ መልእክት ላይ እንግዲህ ስመጥር የተባለው የአዲስ ኪዳን ሐዋርያ ቅዱስ ጳውሎስ ሕይወት ላይ የደረሰ በቆሮንቶስ አማኞች ወይ ደግሞ በቆሮንቶስ ቤተክርስቲያን ውስጥ አንተ ሐዋርያ አይደለህም እና ስለዚህም ከወንጌል ቀለብ ክርስቶስ የደነገገው ነገር ቢኖርም ለአንተ አይገባህም፣ አይሰጥህም ብሎ በሚል ክርክር እና መንፈሳዊ ነገር ብንዘራ እኛ የስጋዊ ነገር ብናጭድ ቁም ነገር ነው ወይ ብሎ እስከ የመብትን ጥያቄ እስከ መጠየቅ ድረስ ያደረሰው ነገር ነው እና እኔ እውነት አበረታታችኋለሁ። ብዙ ሰዎች በሐሰተኞች አገልጋዮች ተበልታችኋል፣ በእሱ እያዘንኩ ግን ለእውነተኞች አገልጋዮች እጆቻችን እንድንዘረጋ ዛሬም አበረታታችኋለሁ እና ግልጽ አድርጌ መናገር የምፈልገው ይች ነገር ተናግሬ እጨርሳለሁ። ቤተ ክርስቲያን ያኔም አሁንም ለእውነተኛ አገልጋዮች በሯ ዝግ ነው፣ ለአገልግሎትም በሯ ዝግ ነው፣ እጇንም ለመክፈት በሯ ማነው እጇ አጭር ነው። አይሰጡም፣ ባጭሩ አይሰጡም። የዘንድሮቹም አሁን ካቴድራል እየሰሩ ነው ያሉት ሁሉ አገልጋዮች ግን እየተቸገሩ ከነ ልጆቻቸው እየተቸገሩ የቤት ኪራይ የሚከፍሉት አጥተው በተለያየ ነገር እየተንከራተቱ አሉ። እውነት ነው፣ ብዙ ዘመን ቢያገለግሉ ማንም ዞር ብሎ አያቸውም። የከተማ ላይ የጋሪ ፈረስ እንኳን ክብር አለው። ግን ያገለገሉት እግዚአብሔር ግን በዘመናት መካከል ባሪያዎቹን አይጥልም። ስለ እውነተኞች አገልጋዮች ነው። እኔ አገልጋይ የሚለውን ስም ስጠራ ስለ እውነተኞች አገልጋዮች ነው፣ ለእውነትና ስለ እውነት እየኖሩ ላሉት ማለት ነው። እና ጌታ ኢየሱስ ዘመናችሁን ይባርክ። ስለዚህ በአጭሩ መልእክቱ ግልጽ ነው። ምናልባት ኔክስት ላይ እንቀጥለዋለን። ወንጌላዊ ደሉ ጸጋዬ ይቀጥለዋል፣ እንዲሁም በሌላ መልእክቶችንም እግዚአብሔር ያገለግለናል። ስለዚህ ካላችሁ ላይ ከጉድለታችሁ ላይ ቴንኪው የደሉን የወንጌላዊ ደሉን ጸጋዬን ስልክ ፖስት ያርክሽ እህቴ ዝናሽ ተባረኪ። ማግኘት የምትፈልጉ ሰዎች እኔንም በእኔም በኩል አግኝታችሁኝ ወይ እሱንም ቀጥታም ስልኩን የምታውቁት ስልኩን ያው አስቀምጫዋለሁኝ ወይ ደግሞ አስቀምጥላችኋለሁ። አግኙትና ብዙ አገልጋዮች አሉ፣ ብዙ አገልጋዮች። እኔ እውነት ለመናገር ባይወጣም ፊት ለፊቱ የምናገረው ነገር ነበር። ለራሳቸው እንኳን ብልጥ የሆኑ ሰዎች አይደሉም እነኚህ ሰዎች። ምን ማለት ነው ብልጥ አይደሉም ማለት? አንዳንዶቹ በብልጣብልጥነት የሚሄዱበትን መንገድ እነሱ ያንን ብልጣብልጥነት መንገድ መሄድ አቅቷቸው ወይ ደግሞ ያንን እውቀት ስለሌላቸው አይደለም። ለእግዚአብሔር ለመኖር ብለው የእግዚአብሔርን መልእክት የእግዚአብሔርን ቃል ፊት ለፊት ስለ እውነትና በእውነት ላይ ቆመው የሚናገሩትን ያህል የራሳቸውን መብት እንኳን የመጠየቅ ራሱ እንኳን እንደ ሌሎቹ ጩልሌዎች አይደሉም። ስለዚህ ሌሎች በገስታውስ ስም የሰበሰቡ አሁን ከነ ሚስቶቻቸው ዱባይ እና
በአውሮፓ በአሜሪካ ሁሉ ሳይቀር ቤት የገዙ ስንት ነቢያት አሉ? የሚሄዱበት የተሞላቀቀ መኪና ማለት ነው። እና ማንም ግን ዞር ብሎ አያይ። ነገሩ በሌብነት የዘረፉ አገልጋዮች እንደነኛ አገልጋዮች እንዲያካፍሏቸው ቅስቀሳም አላደርግም እኔ። የሰበሰቡትን ገንዘብ እነሱ ራሱ ይብሉት እነኚህ በሌብነት የሰበሰቡ ማለት ነው። እና እነኚህ በጸሎት ስም አያጭበረብሩ፣ በትንቢት ስም አያጭበረብሩ፣ በጌስት ሃውስ ስም ቸርች በመክፈት አይነግዱ። ግን የሚያልፉበት መንገድ ግን ከባድ ነው። እግዚአብሔር ጻድቅ አምላክ ደግሞ ብድራትን ይከፍላል። ሁሌ ላለው እኛ መዘርጋት ቢያቅተን፣ የእስራኤል ሕዝብ መዘርጋት ቢያቅተው፣ እግዚአብሔር ባሪያውን ቴስቢያዊው ኤልያስን በረሃብ እንዲሞት አላደረገውም። በቁራም መግቦታል፣ በአሕዛብ ሴትም መግቦታል። እና ልበቀኖች የሆናችሁ እውነትን የምትፈልጉ እውነተኞችን የምትፈልጉ የእግዚአብሔር አገልጋዮችን እውነተኞችን የምትፈልጉ ከጉድለታችን ነው የምንሰጠው፣ ተርፎን አይደለም። ጌታ ኢየሱስ ይባርካችሁ። ከዚህ በፊትም በመስጠት የተባበራችሁ ወገኖች ሲብስ ነው፣ እውነት ነው። የቤት ኪራይ የሚከፍሉት አጥተው ከተማ እየቀየሩ የሚሄዱበት ብቻ። ኤኒዌይ ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ። የመልእክቱ ሐሳብ ግልጽ ነው፣ ምንም ትርጓሜ አያስፈልገውም። አርእስቱ ግልጽ አልሆነልኝም ብላችሁ የምትሉ ሰዎች ካላችሁ ባጭሩ ለእውነተኞች አገልጋዮች ካለን እናካፍል። እንዴት ላገኛቸው እችላለሁ ብላችሁ የምትሉ ከሆነ ወንጌላዊ ደሉ ጸጌን አገኙት። ስልኩን ያው ትተውላችኋል ወገኖች። ከፈለጋችሁም እኔ ጋር ደውሉ፣ ከፈለጋችሁም እሱም ጋር ብደውሉ አገናኛችኋለሁ። እናገናኛችኋለን። አገልጋዮቹን በወንጌላዊ ደሉ ጸጌ በኩል መድረስ ይቻላል። እና ተባረኩ። እግዚአብሔር ዘመናችሁን ይባርክ። ለዛሬ በዚህ ላይ ያበቃለሁ። ጌታ ቢፈቅድ እና በህይወት ብንኖር ነገ ከወንድማችን ከጳውሎስ ፍቃዱ ጋር ዛሬ ላይ በነበረው ፕሮግራም ማነው ሰዓት ላይ ዛሬ እሱ ትንሽ የተለየ እንግዳ ሶሪ አስቸኳይ የሆነ ነገር መጥቶበት ነው። ስለዚህ የዛሬውን ቀን አጥፈን ወደ ነገ ላይ ቀይረነዋል። ነገ ከወንድማችን ጳውሎስ ፍቃዱ ጋር በተመሳሳይ ሰዓት ይኖረናል። እንደዚሁም ጌታ ቢፈቅድና በህይወት ብንኖር ሰኞ በኢትዮጵያ ሰኞ ከቀኑ 8 ሰዓት ላይ ከዶክተር ማሙሻ ፈንታ ጋራ አለን። በትምህርት ነው የምንቀጥለው። እንደዚሁም ጌታ ቢፈቅድ ይሄኛውን የአሁኑን ፕሮግራም ከጨረሰ በኋላ የዛሬውም ማለት ነው ወይ ኔክስት ላይ ከጨረሰ ወንጌላዊ ደሉ ጸጌ ከእንደገና ሌላ ትምህርት ያስተምረናል። እና ጌታ በብዙ ነገር የምንጠቀምበትን ነገር አመቻችቶልናል። እንግዲህ መጠቀም የኛ ፈንታ ነው። ከእውነተኞችም አገልጋዮች ጋር ንቁ። ተባረኩ። ለዛሬ እዚሁ ላይ እናበቃለን። መልካም ምሽት ይሆንላችሁ።